የተሰራ ያለው ነገር ምንድን ነው? በእናትህ ብልጽግና የሚባል የፖለቲካ ድርጅት የአማራን ሕዝብ በአግባቡ እንዲታገል በርከ ይልቅ ዘግቶ እርስ በርስ እንዲፋጅ የማድረግ ስራ እየተሰራ እንደሆነ የሚያመላክቱ መረጃዎች አሉ። በተመሳሳይ ፋኖም ከከተማ ማነው ከግንባር ወጥቶ ተራ ለተራራ እንዲቀመጥ እንዲሄድ እንዲጫካ እንዲገባ እየተገደደ ነው አለው። ስለዚህ የአማራ ሕዝብ ይህን እያየ ዝምታውም እስከ መቼ ይሆን? ምን ተፈልጎ ነው? ራያ ግንባር በኩል መከላከያ አሁን የመውጣት በዚህ በጀመሮ መስመር ያለው መከላከያ ወደ ኋላ ባክ እያደረገ ነው። ፖለቲከኛ ነው የሚዋጋው ወይስ ጥላት? በአንድም ይሁን በሌላ ምክንያት በጣም ስትራቴጂክ የሆነ ቦታ በዛ አድርጎ የመግባት እድሉ 99% የተረጋገጠ ነው። ቦታው ገዥ ስለሆነ ቦታው በጣም አመችና ለጥላት መግቢያ መንገድ ስለሆነ ያ መከላከያ ታው ወጣ ማለት ታችሁን በዞብልና በራያ በኩል በጎለሻ በኩል ያለው ፋኖ ወጣ ማለት ጥላት ወደ መሃል ሀገር የመግባት እድሉ ምንም የሚያጠራጥር ጉዳይ አይደለም። ስለዚህ አማራ ህዝብ ማስተማት ላለበት ነገር ሁሉ ማስተማት ላለበት አካል መስማት የሚችል ካለ እና ህዝብ ካለ ወጥቶ ነገሮችን የሚያስተካክልበት ነገር እንዲኖር ማሳሰብ እንወዳለን። ከልብ እናመሰግናለን።